አንዲት ማዳም አንዲት እህታችንን ስደተኛ እህታችንን ወደ ሆስፒታል አስገብታታለች። እስኪ ያለችውን እየሰማን ትርጉሙንም ደግሞ ነግራችሁና ከዛ በኋላ የሚመለከተው አካል በስደተኞች ላይ የሚሰራ እንዲሁም ደግሞ ቆንጽላ በአይነ ቁራኛ ቢከታተላቸው መልካም ነው። ነገር ግን ማዳሞቿን ደግሞ ሳላደንቅ አላልፍም። እውነት ለመናገር ያኔ ቤሩት ላይ እንዲህ አይነት ማዳም በብዛት አሉ። ቤሩትን ለዚህም ነው መወዳት እኔ በይበልጥ ደግሞ። እስኪ እንያትና እንስማትና ከዛ በኋላ ሀሳቡን እንሰማለን። ልጅቷም ደግሞ ሆስፒታል ተኝታ ምን ላይ እንዳለች የመጨረሻ ቪዲዮ ሰርተው ከዛ በኋላ አፕዴት እናደርጋችኋለን ብለዋል። እስኪ መጀመሪያ ማዳሟ ምን እንዳለች እንስማት። ትቀጥል ትዘከሩ አነ አንድ አስዩፒ እስማ ኢሪና ደይማ ብታምን ራይ ቪዲዮዌት መብሱታ አንድ ብልቤት ብትሕብኒ ክቲር ልብነት አንዲት ኢትዮጵያዊ ስሟን ጠርታ ከኔ ጋር የምትሰራ ሁልጊዜ ከኔ ጋር ደስተኛ ሆና ቪዲዮ የምትሰራ ኢትዮጵያዊ አለች አለች። هل بنت كانت عم تشطف عنا البيت من شي تقريبا 10 ايام ووقعت داخت وقعت فاخذناها على المستشفى خليناها بالمستشفى قالوا لنا رجعوا على البيت لانه عندها تيومر براسها تيومر ما بنعرف اذا هو كانسر ولا مش كانسر ما مبين معنا عم بيضخ مي اوكي ዛሬ 10 ቀን በፊት እየሸፈተች ያለ እያጸዳች ያለ አዞራትና ወደቀች። ከዛ በኋላ ወደ ሙሽተሽፋ ወደ ሆስፒታል ወሰርናት። ከዛ ጭንቅላቷ ውስጥ እጢ ነው ምናምን የሚባል አለ እሱን ህክምና መውሰድ አለባት አሉን አለች። ቀጥይ انا وقتها جبناها على البيت انا مش بلبنان فحكيتها فيديو كول قلت لها بدك نعمل لك عمليه براسك طبعا هاي مسؤوليه كثير كبيره لانه انا ما في اقرر عن حدا منه من اهلي يعني عرفت علي كيف يعني هي منا بنتي منا امي منا اختي لحتى هيدا هي حدا هيلبر عندي بنت تشتغل من اثيوبيا المفروض هي اللي تقرر انقدي ياو بفيديو كول اورتشات نبره نجر كن ቀዶ ጥገና እንድታደርግ ማለት ነው በራስሽ ፈርመሽ መግባት ትፈልጊያለሽ ወይ ብያት ነበረ። ያው እኔ እንደምታውቁት እኔ እናቷ እናቴ አይደለች ወይ ልጄ አይደለች ወይ ምንም አይደለችም። ያው እኔ ጋር የመጣችው ለመስራት ነው እንደ ሰራተኛና እንዳሰሪ ነን። መስኡልየቱ መውሰድ አልፈልግም እኔ ሙሉ እኔ ፈርሜ ላስገባት አልችልም ነው የምትለው። እስኪ ቀጣይ የምትለውን እንስማት። አለት ለማበዳ قلت لها مرة تانية رجعت دقيت لها قلت لها تعي لعمل لك العملية بس بدك تمضي انه على مسؤوليتك. قالت لي لا مدام ما بدي انا بدي سفر على اثيوبيا. ሁለተኛ ጊዜ እንደገና ደወልኩላትና ቀዶ ጥገናሽን በራስሽ ፈርመሽ ትገቢያለሽ ወይ አልኳት። ኖ አልፈልግም ወደ ኢትዮጵያ ነው መሳፈር የምፈልገው አለችኝ ነው የምትለው። قال على المستشفى وقال لها دكتور ما بتطلع الطيارة بهالحالة اللي هي فيها ومش على ذوقها فرح ياخذوها على المستشفى فحتمضي على مسؤوليتها وحتبصم انه رح ينعمل لها العمليه. ከዛ በኋላም እንግዲህ ሆስፒታል ወሰርናት። ከዛ ዶክተሩ ምን አለ እሷ ባለችው አይደለም እንደዚህ ሆና መሳፈር አትችልም ፕሌን ላይ መውጣት አትችልም ለምን አይምሮ ውስጥ ጭንቅላቷ ውስጥ እጢ ይሁን ምንድነው የሆነ ነገር አለ ነው ያሉትና እሱን ህክምና መውሰድ እንዳለባት ነው ነገረንና ወደ ሆስፒታል ወሰርናት ብላለች። እንግዲህ ቀጣይ የሆነው ነው اللي هي تفضيت المي من الراس. طبعا انا مش على مسؤوليتي ولا على مسؤوليه حدا من اهلي لانه هيدي فيها حياه وموت. እዚህ ጋር እንግዲህ ያው ፍራቻዋን ነው የገለጸችው ማለት ነው። ያው በራሷ መስኡልየት በራሷ ፊርማ ነው የገባችው። ያው ከጭንቅላቷ ውስጥ ውሃ ነገር ነው መሰለኝ እንትል ሊሉላት ያስገቧት ማለት ነው። ይሄ በህይወት አለው ሞት አለው ስለዚህ እኔ መወሰን አልችልም በራሷ ነው የገባችው ነው የምትለው። ለዚህም ነው አሁን የሚመለከተው አካል ሄዶ ያኔ ከጎኗ ቢቆምላት ኢትዮጵያዊ በስደተኞች ዙሪያ የሚሰራ ቆንጽላ የሚሆን ኮሚኒቲ ሄዶ እሷን ከጎኗ ሆኖ ቢያንስ እንኳን ሙሉ ወጪዋን ችለው እያሳከሟት ነው ምናምን ማዳሞቿ በጣም አሪፍ እንደሆኑ ነው እንግዲህ እስካሁን ድረስ እያየን ያለ ነው ማለት ነው። ቀጣይ ያለችውን እስኪ እንስማት። وبس تخلص العملية إن شاء الله بتتحسن يا رب وبتطلع الطيارة بإذن الله قريبا جدا. እሺ ይሄንን እንግዲህ እንዳለችው ይሄንን ቀዶ ጥገና ስጨርስ እንደ እግዚአብሔር ፍቃድ እንግዲህ ደህና ከሆነች እንግዲህ ወደ ኢትዮጵያ ትሳፈራለች በቅርብ ጊዜ ነው ያለችው። እንግዲህ ከጎኗ የሚሆን አካል አሁንም ቢሆን ማስጠንቀቂያ ይሄ ነው የግድ ያስፈልጋል ብዬ ነው ማስበው።
ቀጣይ ምን አለች እስኪ እንስማት እስኪ لانه هي هلا بحاله منا كثير ستيبل ما عم ما عم نقدر نطلع على الطياره ما حدا عم يقبل معنا يطلع على الطياره ሁሉ እንዳለችው ነው እንግዲህ በዚህ ሁኔታ ላይ እንዳለች ማንንም ወደ ፕሌን ስለማይወስዳት ነው ወደ ሆስፒታል ያስገባናት ብላለች እንግዲህ የሚመለከተው አካል ያው ይሄን መረጃ ሰጥቻለሁ ማዳሞቿን መልካም ሆናቸውን ያው ያሳዩን ነው ያሉት ግን ያ ብቻ በቂ አይደለም ከጎኗ ሊቆም የሚገባ አካል ያስፈልጋል እቺ ልጅ ኢትዮጵያዊ ናት ከጎኗ ሰው የላትም ዝም ብሎ ነው ሆስፒታል እንግዲህ በራሷ ፊርማ ነው ያስገባት እንደምታቁት ቀዶ ጥገና ሲደረግ ዝም ብሎ አይደለም ብዙ ነገር ሊከሰት ይችላል አይደለም ሰው ሀገር ላይ በሀገር ላይ የሚያየን ነው ብዙ ነገር ቀዶ ጥገና አንድ ሰው ሲያደርግ ያው ማደንዘዣ ይወጋል ከዛ በኋላ ባይ ባይ ነው ምን እንደሚደረግ የሚያቀው ነገር የለምና ይሄንን ተደቃቄ ብንወስድ መልካም ነው ይሄንን ማሳሰቢያ ለመስጠት ብዬ ነው የሚመለከተው አካል ማለት ነው በተረፈ እንዲህ አይነት ማዳሞች አሉ ሙሉ ወጫው ነው የምችለው እንደውም ቪዲዮዎቿ ላይ ስትናገር ነበር አረ ምንም እኔ የሆነ ነገር እንኳን ቢፈጠር አለች የሆነ ነገር እንኳን ፈጣሪ አይበለውና ቢፈጠር ብዙ ወጮች ተደራራቢ እንደሚሆኑ እንግዲህ አስክሬን ለመሸኛ ምናምን ስቴፕ ላይ ደረጃ ምናምን ነው እኔ እሱ አያሳስበኝም ምናምን ነገር የሚልም ተናግራለችና ችግር የለም እኛ እስከመጨረሻው ነው የምንሄደው ነው ታሪኩ ግን የሚመለከተው አካልም ዞር ብሎ ቢያያት መልካም ነው እስኪ ልጅቷን እንያትና ምን እንዳለች እንስማት እስኪ ለማዳመጣ ነው ዘታማላ መልየከነ ሲሪኒያ ሀሎ ኦኬ በቶኒ ፋቶሊ ከማይ መድራሴ ወበት ሲሪኒያ ሀባደ ቲኬት ሰርቲ ኦኬ ያን በትሽ በትሸሎ ራሴ ሳሪ ሳሪ ማዳም ትግዳት እንደሰማችኋት ነው ማለት ነው ልጅቷ ታሳዝናለች ፈጣሪ አምላክ ይማራት ነው ምለው በመጀመሪያ ሁለተኛ ደረጃ ደግሞ ያው ከውሃ ነው ከጭንቅላቷ ሊያወጡላት ነው እንግዲህ ያው ቀዶ ጥገናው እሷ ያለችው ጸጉሬን ሊቆርጡት ነው ምናምን ነገር አው ጸጉርሽን ነው የሚቆርጡት ምናምን ይያሏት ነው ያለው እግዚአብሔር ይማርሽ እናቴ ነው ምለው ሌላ ነገር ምለው ነገር የለም ፈጣሪ አምላክ ስደተኞችንም ሆነ በኢትዮጵያውያንንም በአለም ያሉትንም ህዝቦች ፈጣሪ አምላክ ይጠብቃቸው ነው ምለው ምንም ለሚመለከተው አካል እንዲደርስ እንደ ሁሉ ጊዜው ያ ዋርኒንግም እንዳይሰጠኝ ኮፒ ሊንክ ሼር በማድረግ ተተባበሩኝ ያላችሁ በተረፈ ራሳችሁን ጠብቁ በስደትም በአገር ውስጥም ያላችሁ ሰላማችሁ ይብዛልኝ እንደምወዳችሁም እንደማከብራችሁም አትርሱ ባይ ባይ Thank you.